የደቡብ ክልል ምክር ቤት ያካሄደ ባለው 6ኛ ዙር አንደኛ ዓመት ስራ ዘመን አንደኛ መደበኛ ጉባኤ ላይ የመክፈቻ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ መንግስት ሁሉን አካታች ብሔራዊ ምክክር ለማድረግ በቁርጠኝነት እየሰራ ባለበትና የታላቁ የኢትዮጵያ ህዳሴ ግድብ ብዙ አደናቃፊ ሂደቶችን አልፎ በመጀመሪያው ምዕራፍ ኃይል ማመንጨት በጀመረበት ወቅት የሚካሄድ ጉባኤ መሆኑን ገልጸዋል። የህዝቡን የልማት የመልካም አስተዳደርና የፍትህ ጥያቄ ለመመለስ በህዝቡ ይሁንታ የተሰጠው ምክር ቤቱ ባለፈው ግማሽ ዓመት ይህን ተግባር ለማከናወን ጥረቶች መከናወናቸውን አፈ ጉባኤው አስታውቀዋል። ጠንካራ የቋሚ ኮሚቴ አደረጃጀትን በመፍጠር የአስፈጻሚውን አካል የግማሽ ዓመት አፈጻጸም በጽሑፍና የመስክ ምልከታ ማድረጉንም ጠቁመዋል። በቋሚ ኮሚቴ ምልከታም ግብርናው በመጀመሪያው ግማሽ ዓመት የታየው አፈጻጸም ይበል የሚያሰኝ ቢሆንም አሁንም የተሰራው ስራ በቂ ባለመሆኑ የምክር ቤቱ አባላት በጥልቀት በመወያየት አቅጣጫ እንዲያስቀምጡም አሳስበዋል። በክልላችን ባልተለመደ ሁኔታ የበጋ ስንዴ ምርት ለማስጀመር ከክልል እስከ አርሶ አደር ማሳ ድረስ የተደረገው ንቅናቄ የተገኘው ውጤት የተሻለ መሆኑን ለማየት ተችሏል። ይሁን እንጂ አሁንም ግብርናችን ማደግ ካለበት፣ የምርታማነት መጠን መሻሻል አለበት፣ የግብርና ግብዓት አቅርቦት ችግር መፈታት አለበት፣ የእንስሳት ዝርያ ማሻሻያ ስራ መስፋፋት አለበት። በእነዚህ በሌሎች ተያያዥ ችግሮች ጉባኤው የሚቀርበውን ሪፖርት መነሻ በማድረግ በዝርዝር በመወያየት መፍትሄም ጭምር መጠቆም እንዳለበት ለማሳሰብ ወዳለሁ። የክልሉን ውስን ሀብት ለተያዘለት ዓላማ ማዋል እንደሚገባ የጠቀሱት ዋና አፈ ጉባኤዋ የህዝብ ጥያቄን የሚያስነሱ ፕሮጀክቶች በተያዘላቸው ጊዜ ያለመጠናቀቅ ችግር የምክር ቤቱ ቋሚ ኮሚቴ በግማሽ ዓመት አፈጻጸም ግምገማ ማረጋገጡንም ገልጸዋል። የፕሮጀክት አፈጻጸም በውሃና መስኖ ተቋማት ግንባታ አካባቢ ያሉ የግንባታ ሂደት የሚታዩ ተግዳሮቶች በቀጣይ መታየት ያለባቸው ሲሆን አጠቃላይ መሰረተ ልማት ዙሪያ ያሉ የህዝብ ፍላጎትና ሀብት የማይጣጣም ቢሆንም አንገብጋቢ በሆኑ ጉዳዮች የቅድሚያ በመስጠት ተግባራትን ለማከናወን እንደ ምክር ቤት በተገቢ አኳኋን ሚናችንን ልንወጣ ይገባል። በማህበራዊ ዘርፍም የህዝብ የቅሬታ ምንጭ በሆኑ ችግሮች ላይ ቆጥሮ በማቀድና ቆጥሮ መፈጸም እንደሚገባም ጠቅሰዋል። በተለይ አሁን ላይ የሚታየውን የኑሮ ውድነትን ለመቅረፍ የምክር ቤቱ አባላት የድርሻቸውን በመወጣትና የመፍትሄ አቅጣጫ በማመላከት የበሰለ ውሳኔ ማሳለፍ እንደሚጠበቅባቸውም የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ ገልጸዋል። በየጊዜው እየናረ የመጣውን የኑሮ ውድነት ለማረጋጋት እንደ ሀገርም እንደ ክልል እየተሰሩ ያሉ ስራዎች ቢኖሩም ካለው ውስብስብ ችግር አንጻር ገና መቀረፍ ያለባቸው ቀሪ የቤት ስራዎች ይኖራሉ። ለዚህም መንግስት፣ አምራች፣ አከፋፋይ፣ ነጋዴዎችና ሸማቾች የህብረተሰብ ክፍል ተቀናጅቶ መስራት ይጠይቃል። ስለሆነም በዚህ ጉባኤ ውይይት ስናደርግ ችግሮቻችንን ለአስፈጻሚ አካል ብቻ መተው ሳይሆን በየፈርጁ የሚፈተሹ አቅጣጫ በማስቀመጥና ሚዛኑን በጠበቀ አግባብ የምክር ቤት አባላትን ድርሻቸውን የሚወስዱበት የበሰለ ውይይት በማካሄድ ውሳኔ የምናስተላልፍበት ይሆናል። በአገር አቀፍ ደረጃ ለማካሄድ እየተሰራ ላለው አካታች ብሔራዊ ውይይት ስኬታማነትም የምክር ቤት አባላትና መላው ማህበረሰብ የድርሻቸውን እንዲወጡ ጥሪ አቅርበዋል። የብሔራዊ ውይይት ዋነኛ ዓላማ በአንድ ሀገር ውስጥ በሚነሱ ቁልፍ ያለመግባባት ጉዳዮች ላይ ስምምነት ላይ ለመድረስ እንዲሁም የመግባቢያ ማዕቀፍ መፍጠር የሚያስችል ሁሉን አስማሚ ባይሆን እንኳን የሁሉንም ተካፋይ ወገን ህዝብ ሀሳብ ለማካተት የሞከረ ተመራጭ አማካይ መንገድ መፈለግ እንደሆነ እሙን ነው። ስለሆነም በሀገራችን ዘላቂ ሰላም የሚመጣው የዜጎች ወንድማማችነት የማጎልበት የጋራ ሀገራዊ ራዕይ የሚሰንቅ ፖለቲካ አለመግባባቶችን፣ ግጭቶችን ዲሞክራሲያዊ በሆነ መንገድ በዘላቂነት ሊፈቱ የሚችል እንዲሁም የሀገሪቱ አንድነት የሚያስጠብቅ ውጤታማ ብሔራዊ ውይይት ለማድረግ በሁሉም አካላት ዘንድ ቁርጠኝነት እንዲፈጠር ለሂደቱ ስኬታማነት ምክር ቤታችን፣ መላው ማህበረሰባችን በጎ አስተዋጽኦ እንደምታበረክቱ ጥሪዬን አቀርባለሁ። መንግስት የህዝብ የልማትና የመዋቅር ጥያቄን በሰከነ መንገድ እየመለሰ መሆኑን የሲዳማና የደቡብ ምዕራብ ኢትዮጵያ የአደረጃጀት ጥያቄ ምላሽ ማግኘቱን ለማሳያነት ያነሱት የምክር ቤቱ አፈ ጉባኤ ቀሪ የመዋቅር ጥያቄዎችም የህዝቡን አንድነት በሚያስጠብቅ መንገድ በሰከነ መንገድ ውይይት በማድረግ ምላሽ እንደሚሰጠው ገልጸዋል። ቀሪ የመዋቅር ጥያቄዎች ለመፍታት መንግስታችን ቁርጠኛ መሆኑን እየገለጽኩ የህዝባችን አንድነት ሰላሙን በሚያስጠብቅ መልኩ በበሰለ በሰከነ ሁኔታ በመወያየት የህዝብ ፍላጎት መሰረት ባደረገ አግባብ ምላሽ የሚሰጥበት ይሆናል። ስለሆነም ህዝባችን የመንግስት አቅጣጫ ተረድቶ ከልዩ ልዩ ውዥንብር ሰላማችንን ከሚያደፈርሱ አጀንዳዎች በመታቀብ የመንግስትን ውሳኔ በትዕግስት እንድንጠብቅ በዚህ አጋጣሚ መልእክቴን አስተላልፋለሁ።
የደቡብ ክልል ምክር ቤት 6ኛ ዙር 1ኛ ዓመት ስራ ዘመን 1ኛ መደበኛ ጉባኤ በቆይታው የክልሉ መንግስት የግማሽ ዓመት አፈጻጸም ሪፖርት ላይና በሌሎች አጀንዳዎች ላይ ውይይት ያደርጋል።